በሐዋሳ ዩኒቨርሲቲ የጤና ሳይንስ ኮሌጅ አዘጋጅነት እየተካሄደ የሚገኘው ሀገር አቀፍ የጤና ምርምርና ጥናት ጉባኤ በዘርፉ የተደረጉ ምርምሮችን ለጤና ስርዓቱ መሰረት ለመጣል ታሳቢ ያደረገ ነው። በዚህም በተለይ አደጋን የሚቋቋሙ የጤና ስርዓት ለመፍጠር የሚከናወኑ የጤና ጥናቶችና ምርምሮች በዘላቂነት ውጤት እንዲያመጡ ለማስቻል መሆኑን አቶ አለሙ ጣሙሶ የሐዋሳ ዩኒቨርሲቲ ሕክምና ጤና ሳይንስ ኮሌጅ ዋና ዳይሬክተር ተናግረዋል። ምርምር አይነተኛ ሚና አለው። ስለዚህ እነዚህ የሚሰሩ ምርምሮች የዛሬን ችግር ብቻ ሳይሆን ነገንም ታሳቢ ያደረጉ ምርምሮች ናቸው በሚል ቴም ነው እየቀረበ ያለው ማለት ነው። እንዴት አድርገን ይሄ አደጋዎችን የሚቋቋም እንደገና ደግሞ ጸንቶ የሚያልፍ የጤና ሲስተም መፍጠር ይቻላል በሚል ነው። በመድረኩም በሀገር አቀፍ ደረጃ የተካሄዱ የጤናውን ዘርፍ ችግር በሚፈቱ ጉዳዮች ዙሪያ ጥናቶች ቀርበው ግብአቶች የሚሰጡባቸው መሆኑን አቶ አለሙ አክለው ገልጸዋል። ይሄ ልክ ሲያልቅ የመጀመሪያ የምናደርገው ሰብስበን ፖሊሲ ዲቨሎፕ እናደርጋለን። ፖሊሲ ዲቨሎፕ አድርገን ወደ ኢምፕሊሜንቴሽን እንቀይራለን ማለት ነው። የሐዋሳ ዩኒቨርሲቲ ምርምርና ቴክኖሎጂ ምክትል ፕሬዚዳንት ዶክተር ታፈሰ ማቴዎስ በበኩላቸው በርካታ ጥናቶችና ምርምሮች በዩኒቨርሲቲው በስፋት እንደሚከናወኑ አስታውሰው ከእነዚህም መካከል የጤናው ዘርፍ ቀዳሚና ትኩረት ተሰጥቶት እየተሰራባቸው ነው ብለዋል። በሐዋሳ ዩኒቨርሲቲ አሁን ወደ ራስ ገዝ ወደ ምርምር ዩኒቨርሲቲ ሲሸጋገር አንደኛው ቶፕ ፕራዮሪቲ ወይንም ቅድሚያ ከሚሰጣቸው ጉዳዮች መካከል ውስጥ አንዱ ነው። ከዚህ መነሻ በጤና ሳይንስ በሕክምናና ጤና ሳይንስ በዚህ ዓመት በመንግስት በጀት ብቻ 19 የምርምር ፕሮጀክቶች የተከናወኑ ይገኛሉ። ወደ 10.5 ሚሊዮን ብር ወጪ እነዚህ ምርምሮች በዋናነት ቁልፍ በሆኑ አገራዊ እንደዚሁም ክልላዊ ጉዳዮች ላይ በጤና ጉዳዮች ላይ ያተኮሩ ናቸው። በጤና ላይ የሚሰሩ ምርምሮችም የዜጎችን ህይወትና ደህንነት ከመታደግ ባሻገር ሀገራዊ ጠቀሜታዎቹ የጎላ ስለመሆናቸው ነው ዶክተር ታፈሰ የተናገሩት። ጤና ማጣት ምርትና ምርታማነትን ይጎዳል አንደኛው። በሁለተኛ ደረጃ ጤና ወጪ አለው፣ በርደን ኢኮኖሚክ በርደን አለው። ስለዚህ መከላከልን ትኩረት አድርጎ ጤና ላይ የሚሰራው ስራ ቁልፍ ነው። በጤና ጥበቃ ሚኒስቴር የፖሊሲ ጥናት ልማት ምርምር መሪ አስፈጻሚ አቶ እንደገና አበበ በጉባኤው ላይ ተገኝተው መድረኩ ምርምሮችና ጥናቶች ከተበጣጠሰ አካሄድ ይልቅ በተደራጀና በተቀናጀ መንገድ ጥቅሞች እንዲሰጡ ለማስቻል ነው ብለዋል። ዘመኑን የዋጀ ምርምሮች ያስፈልጋሉ። ዘመኑን የዋጀ ምርምር ስንል በጣም በርካታ ተመራማሪዎች አሉ። ለነዚህ በርካታ ተመራማሪዎች ደግሞ በርካታ በጀት ይወጣል። ስለዚህ የሚወጡ ምርምሮች ደግሞ ወደ ፖሊሲ መቀየር፣ ከፖሊሲ ባሻገር ደግሞ ሀገርን ሊለውጡ የሚችሉ ሰዎች አዳዲስ ፈጠራዎች እንዲኖሩ ነው የምንፈልገው። አቶ እንደገና አያይዘውም በቀጣይ በጤናው ዘርፍ ላይ ዘላቂነት ላለው አሰራርና ውጤታማ ስራዎችን ለመስራት ውይይቱ ወሳኝ ነው ብለዋል። ሶ ትልቁ ጉዳይ ምርምር መስራት ብቻ ሳይሆን የተሰሩት ምርምሮች ወደ መረጃ መደገፍ፣ ከዛ ደግሞ ወደ ፖሊሲ እንዲቀየሩ፣ ለፖሊሲ አውጪዎች ደግሞ በመረጃ ላይ የተደገፈ ፖሊሲ እንዲያወጡ በሚደግፍ መልኩ ለመስራት ነው ማለት ነው። በሐዋሳ ዩኒቨርሲቲ እየተካሄደ ያለው ሀገር አቀፍ የጤና ዘርፍ ምርምርና ጥናት ጉባኤ በቀጣይም ቀን እንደሚከናወን ለማወቅ ተችሏል።